ما كنا دم تمام ماما مجي ستما ما اللي عليتم بلو ما يستشكروا سلازي ما كنا سي بلاش تورت فيت ميادر سشمان نو زمكي بطام طو لا تنشك بتانو شي دمو اين سفر سكتالف ودسا ودزي ما يدل ملاكو كترش موطات انجلال نانين من يهل ياسطنكات اندون تاقال ياسطنكوات ادل ياساوقوات كفاتن لا طلاتشا نون تسوقات اه من جزيم كزي جيبي بوطات قطر ميطبقات سرقوت غديا وانجلنا وشرت بيتش يا تابالتين تمرت بينا يا زسكونا زكايتا منون منون انا ني قولوا انشط يي يي ده هذيك مين يمس دبرونا من اللي تارغي انت يا يا اللي قالوا كو نو لمن سي تارغوم اغبان اغبان او اغبان يا نجر من لا يدرس انا يا منوريا بيتون بتكل على غنيه نجر جن يميولو بتن سفرنا ادنزاجتون يميازاور بتن يتوسنوا بوتاوچن اغنتنا بتام طرو بكتماچن بتام بكفاونيتا يي ادغنيه از زوور يتسفافان كهولم فله كتموچ يتغنيو مرجاوچ اندمياسايوت كونه بزي گوداي بيچ تترترو كتايازو گلسبوچ ابزانيوچ بميبال درجه بدمي لگا وطاتوچنا تماريوچ ناچو ይሄ ደግሞ እንደ ሀገር በጣም ያሳስባል ስለዚህ ከተተላቸው አሁንም ቢሆን ተጠናክሮ መቀጠል አለበት አዎ እኛም በዚህ መልኩ ነው የተረዳነው ጥሩ አሁን ከኮማንደር ጋር በዚህ ጉዳይ ስብሰባ ነበር ሪፖርታችንም አይቻለሁ ጥሩ ነው በዚህው ቀጥሉ የከተተላ ባሎቻችን ደግሞ 24 ሰዓት በቦታው እንዳይለዩ በጣም ክትትል ማድረግ አለብህ ከኛ በኩል የሚያስፈልግ ነገር ካለ በየትኛውም ጊዜ መገናኘት እንችላለን ምንም ችግር የለም ተገቢውን ከተተል እያደረጉ ነው በቦታችን ለማንኛውም በርቱ تبالش هدا انت كرسه يا تماري مساقي نتك افر بلايا افر ياسبل بقى لي قرصو انت ابوي دلي من عينته فطاطانا لقرصو ما عاد يقرص انت كمتبلو سنت يترابي لي بيت يالا السط سو يربط كونو فيستا دالا ወንዳጥሬ ወንዶች አውራ ማለት እኔ ነኝ እኔ ነኝ እኔ ነኝ አረ አዱ አባት መጣ ሂድ አባቴ ሸይናታ እና ከእናት ጋር የሚተኛ አባት ነው ብላ እናት ያልነገረች ይመስለክ እንዴ እንደዛማ ከሆነ እኔ ነፋ አባት አለ አተ ወዴት ነው ወደ ቤቴ ነው ምን ይመስላል አንተ አንገምሽ ኮል እበ
ነው ወንድዬ? እሳት ላይ ቆጥለው ነበር። በዚህ ጸባው ከቀጠለ ገና ጋዝ አርከፍክፍ ያቃጥልልሻል። Take him and get out. We're finished here. Oh, no, Simba. We have barely begun. አቲናኒ መምርት ደውላልኝ ነበር የመጀመሪያ ፔሪድ ካለፈ በኋላ ነው የገባችው አለችኝ ምን ነው በሰላም አይ ቲም መንገር ላይ አንዱ ምሳቀው ተረፈና አንድ የራበው ልጅ ብላቆት አ ታዲያ ተመለሰሽ ዝሽላ ፈትጭም ነበር አይ ይህስ ታሳቢ ማልገባ ማሚ ማሚ ቻው ማሚ ታያውክ ታሺ እንደተቆጣብኝ ማንን ልጅ አረንዶው አገኘችልኝና 40 በገረፈችልኝ ይህ የልጅ ባለጌ ተጠቀስ ልጅ ማሳመጽሽ ነው አይደል ታውን ልጅ ስለመዳን ያለም ታው አሁን እና ምን ድብሬ ልጅ በጨለማ ቆሎጅት ብዬ ስልኩ አንጀቴ ይዝችላል የዳሊ ሲቀናጣ ያባቱ ስም ይጠፋበት የታለ ቆሎ እስከመዳ ቆሎ እየሰበክሽ ምን ይያሽ አለበት ቆልጁ አለ ናቴ አጥምታች ቆሎ ነው አቱኒ ደግሞ ስማ ካዘዝኩ ቦታ ውጭ ወዲ ወዲ አላለብት ሌላ ሲክ ብትፈታ አንተንም እናችንም ማደርገው ናቃለሁ ውጣ እንተውና ምልን ስማ አ ልጁ ስራውን ጀምሯል የሚሄድበትን ያንዳንዱ ቦታ ነግሬዋለሁ አው በጥንቃቄ ተከታተለ እቃው መድረሱን አረጋግጥ ሰማኛል ሰዎቹ እቃውን ከሳህኑ ስር ሲወስዱ ፈላው እንዳይ የሆነ ጥንቃቄ አድርግ ዘርዘረናንጂ
አየር መቀላጫውላ ማዝም ቆመጂ መልገልኝ አረ ባካችሁ ባካችሁ ሸረቃሽቶ ሸወደፈይ ተመስሊማ ስማ አሞል መንፈስ ቅዱስ ምንድነው አንተ ግርታ ማዘር ስለደነገጥኩት ዮሐንስ የሚባሉ ሳይቀሉ ማዘር እዚህ አካባቢ ዮሐንስ የሚባሉ እዚህ አካባቢ እንደውም እኮ አይተጣም ተብዬ ነው ወደዚህ መጣሁት ዮሐንስ የሚባረ ነቴ እኔ አላውቅም እስኪ ፎቶግራፉን ላሳዩት እና ካወቁት በፎቶግራፉ ዮሐንስ የሚባል ስም እኔ ወደዚህ ዘፈራ ነው ይሄ ማለት ነው ማማ በደንብ አድርገው እስኪ መልከቱት አይ አላውቀውም አያውቁትም ወንድሜ ነው ትንሽ ስለጠፋብኝ እሱ ለማግኘት ብዬ ነው አይ እንጃ አላውቀውም ምንም አያውቁትም ወይ ዮሐንስ እነ ሹሩቤ ዮሐንስ ወይ ዘንድሮ ጉድ አለ ገላዶ ጠላትነትን ለመጨረስ እኮ ጠላትን መጨረስ አስፈለገ አይገባም ወይ አንተ ሰዎችን ለሬት ስር ለመቀበር ትሰናራለህ በፖለቲካ እኔ ያንተ በጅረንግ አረ ሌበር ዘሚዬ ኒታ እሺ
እናት አለ ዛሬ ጊዜ ከፍቷል የማንንም ኩታራ አፈፋርጎ በሮጠ ቁጥር እኔ ዘመናይ ልብ ያይፈነዳ በይማ ቦርሳሽን አውርጅና አምጪ ቦርሳይና ማዚጓለ አውርጅና ስጭኝማ ደግሞ መስቃውን ከጂ ሲያጣ ከቦርሳው ከቶሎ ብሎ ከነራስ ሽዞ ሽሩጥ ኦ አዲስ አበባ ለሜሬሳድስ ባናደዛ አይመላጭት እንዲጨምቀ ይዝሽለ በይ ነይ ይጅንት እንደነው ግን የሚመታሽ? የኔ ጥፋት ነው። አናድጆ ነው። ወሻችሽና እሱ ዝም ብሎ ነው የሚመታሽ። ለምንኛ ቤት ይመጣል? ለምን አይሄድልን? እሱ እኮ ገንዘብ ካልሰጠን በረሃም መሞታችን ነው። ታዲያ መቼ ጠግበን እናውቃለን? ደግሞ የደበደበን ገንዘብ ከሚሰጠን በረሃ ብንሞት ይሻላል። አዱዬ አባትዋ አትማረርብኝ ልጅ አንተ እኮ ትንሽ ልጅ ነህ ብዙ ማታውቀው ነገር አለ ሳድግ ግን እኔ ነኝ ግማቅ ለታክ ብቻ ለታክቻ ያውና እና ምን ትሆኚ? የጣዲቁ ያለ ቁርስሽን ሳትበይ ነገም አመጣላለሁ እሺ ከናት ጋር ነው መበላ ናን ይበቃል ደሞ ዛሬ መረጥቶ ደንቃራ አይነ ሀይ እኔ ባላ አንተ አዩ አሰማንታው ቀታደሻ አርሴማ የትምህርት ቤት ጓደኛሽ? አዎ። አስተዋውቀሽ ነው አይደል? አሰማ ኮን ወንድም አላት። ማማዬ ታዲያ ወንድም ግን ከየት ነው የሚመጣ? ወንድም? ማማዬ ምን ነው ወንድም ፈልክሽ እንዴ? አዎ። እንዳሰማ አብሮኝ የሚማር እንዳሰማ አብሮን ትምህርት ቤት መሄድ
አባቢ ነገ ይመጣል እንነጋገርና አንድ ወንድ ልጅ እንፈልግልሻለን እሺ ማቼ አፈር በበለው ብቻኛ ሆና እኮ ነው ማቼ ማማዬ ናን ወንድም እኮ ዝም ብሎ አይገኝም ይልሽማ አሁን ለምሳሌ አንቺ ነበርሽ እዚህ ውስጥ አደግሽ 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 እና ትልቅ ስትሆኝ ሆስፒታል ሄደን ይዘንሽ መጣን እንደዛማ እኮ ነው እንዳክስቴ ልጅ ጥንጻና ነው ማለት ማማዬ ሁላችንም እኮ ስንወለድ ጥንት እየጻን ነበር እኔ ግን እንፈልገው ያደገ ወንድ እንዴ ያደገ ወንድም ከት ይመጣልና አልገዛልሽ እንግዲህ ናንዬ እኔ ባመጣው እኔ ባመጣው ከት እኔ ባመጣው የዛን ቀን የሮክቱ ሩጫ ዛሬ ድረስ ጎን ይወጋኛል ለምን አሽሽ የጣዲቁ ያለ አረን ያሏሽ ገና ለወጋም ስል ካፌ ነጥቃት ተደፈያለች እናታለም አሁን ጣዲቁ ጠባያን አይቀይሩት የደግ ዘር ደግ ናት ዋ ቁርሷን ሳትበላ እኮ ነው በፌስታል ቋጥራ ሄደች ነገስቲት ማረሳት ነው እትዬ ናኒ ለርሶ መንገሪን ከሰማች እንደትጣለ አላግራት እሺ ለመሆኑ ያለበትን ቦታ አጣራችሁ ሳጅን በከተተል ላይ ነን የሰውየውን የቅርብ ጊዜ ፎቶ ከተያዘው ተጠርጣሪ ላይ ማግኘት ይችላል ታዲያ ለምን ጊዜ ማጥፋት አስፈለገ? ሰውየው ቦታው ላይ መገኘቱ አደገኝነቱን ይጠቁማል። ከስሩም ብዙ ሰዎች አሉ ብለን እንገምታለን። ስለዚህ በተቻለን መጠን የወንጀሉን ሰንሰለት ለመበጣጠስ አብዛኞቹን እጅ ከፍንጅ ይዘን ለማቅረብ አስበን ነው። እቅዱ ጥሩ ነው። ግን እጅ ከፍንጅ ለማያስነል ተጠርጣሪው እንዳይሰወር ብርቱ ጥንቃቄ ማድረግ ይጠበቅብናል። ኢንስፔክተር በዚህ አይስቡ። እያንዳንዱ እንቅስቃሴ በቁጥጥራችን ስር ነው ያለው። መልካም። እንግዲያው ፈጥነን ወደ ስራ እንግባ። ለእያንዳንዷ ነገር ግንኙነት እናድርግ። በየጊዜው የየለት ሪፖርታችሁን ማቅረብ ይጠበቅባችኋል። እኔ እንኳን ባልኖር ቢሮ ያስቀመጣችሁ መሄድ ትችላላችሁ ወይም በስልክ እንገናኛለን። አንተ ባልጁት ከቱቦ ስራ ተነሳ ተነስ ከሽታስ ተነስ ናስ ትንሽዬ ቅጣልስተ ለምጣ እኔ አፈር ልብር ርቦሃል አይደል ና የኔ ባረ ና አረ አንተ ወቻራዳ ጣብል ቶሪ ቆነጥጥ አንተንማ በቆንጠት አልነበረ በበርበሬ ነበር እጥነ ማለት ና በክ ቅጣኑ ሰዳን ለካ አይኔ ኩኝ እስቲ ደንገሊቱን በሉ የልጅ ዳውኩ እንደው ሰትሮ እኮ በሽራ መጣኩ ملنكا دمو هيدنا ذاتو بوسر تو تفا اشي اشي من قرى دمو يترويي فانتاس كوش እንተ ወዳለ ቆሪ ላንተ በሰጠው ደሞ የጦርየን ፋንታ ላስቀምጣ ታዲያ አንደኛችሁ ለምን በቤት ቁጥር ያተመዘገቡ እ ቂጣ ስለሰጡ ምንድን ነው አይደል አይጣ ና መጣሽ ነኝ እንዴ ቢሽ ትምህርት ቤት ማድረስሽ ነኝ እሺ ደግሞ ይደክምሻል ናዝራለዋንዬ ናን ደግሞ ምንድን ነው የሚካበደው መጽሐፍ ከትቼበት ነው መጽሐፍ ናን የሚያስፈልግሽን ብቻ ነው የሚያዝ አለብሽ እሺ ካለበለዚያ
نمرت ناني በጣም ሩቦታል ደሞ ምግም ይበላ በሹራው ላይ ነው ናን ውሸት መጥፎ እንደሆነ ታቀልሽ አይደል አዎ ለምን ተዋሻልሽ አዱ አንታለች እንዴት ቁጭ ብዬ ነው ማን ልጁ መጀመሪያ መሳይነት ቁጭ ስለበላ እሺ ከዚህ በኋላ ግን ምንም አይነት ውሸት አልፈልግም እሺ አሁን ለልጁም ሆነ ለእናቱም የሚበቃቸው ምግብ በመሳቀን ቋጥርላችኋል እሺ አባትሽ እንጂ ቻው በይና ቶሎ በይኝ ቶሎ በይ ዘሚ ጨረሳችሁ እንዴ ትንሽ ብትጠብቁኝ እኮ አብረን እንሄድ ነበር። አይ ችግር የለውም። እኔ ጃት ይላል። ይሻላል? አዎ። ጨርሻለሁ እኮ። እንዳናርፍ ግድ የለም እንሂድ። አይሻልም? ወንድ አጥን እንዳፈቱት ብሏል። ለምን ቆሎ ገባበት ታዲያ? ባላ አገራኝም ግን እንደነበር አልከሸሳሽ። ምን ሆነሃል? ቆይ ለምን ነው ሁለት ቃ በጠፋ ቃ ሁለት ቃ ያሽከማል እንዴ አይኔ ያየ ልጄ ስንት መከራ ስንት ፈተና ያየውበት ልጄን አሳልፈት ሰጥብኝ ማን አባታችሁ ክፍት ዋላችሁ ምን ታመጣለች ቢገፋ ታራግፋ ቢመቷ ትንፋን አበሳ ዝም ከማለት እጪ ምርጫ የላትም ብለ ልጅ ትበይ ማን ከፈሻ ልጅ ነው አስቀምጠው አስቀምጠው አንተ ከልጅ ራስ ወደ ልጅ እንዳነጋ ምንም የማያውቀው ልጅ መነገጃ ከምታረገው ሲጥ ብታረገለኛ ክብር ነው ትበይ አልቀኝ ለቀቀኝ ታምላክ አልመታት በቅርቡ ግን ትገላታለህ ልጄ እንዳት ነካ መንደና ሁሉ ለገዛ ጨቀጭ እንዳራችሁ ዞረ አንቺ ለቀቂ አንቺ ነሽ ልብ ልብ ማሚ ማሚ ያውና የት ድንጋይ ያያዘው አዎ ምን ነው ታውት አሁን የሚታይ ነገር ሆኖ ነው እዚህ ቆመሽ ተገትረሽ የምታሳያል ልጅቷል ወይ ምንድነው ምንሽ ቆይ ባለቤትሽ ነው አራኒ ሽቆይ ምንድነላችሁ ኢየሱስ ምንድና ዱላው ነው የተረፈኝ ከግንዳን ዛምደው ታድ እንደዛ ከሆነ ለምን እንደ ህግ ባለበት ሀገር አንቺ የምትበደዩ ጭራሽ ከኔ አልፎ ልጅ ወጭል ያሰራ አዋዝ የማና አባቃጣሪ ነው ስነ ስርዓት ነው ስነ ስርዓት ነው ስነ ስርዓት ነው አሁን እንታ ከብዳስ ሌላ ነገር ተገኛ ህግም ሰው ስነ ስርዓት
እኔ ነኝ የተዘናጋሁት። የሰፈሩን ጸባይ ያውቅ በግራንድ ቴል መፍቀድ አለበት። ታክሲ ለመያዝ የግድ ቂያሱ መጠቀም ነበረብን። ደግሞ እኮ አጋጣሚ የተፈጠረ ነገር ነው። አጋጣሚ? አጋጣሚ ብሎ ነገር የለም። ከዚህ ግቢ ውጭ ያለው የዚህ ሰፈር ኑሮ እኔ ስወለድም ይሁን ዛሬ ያው ነው። የነገርኩህ እኮ ያለፈ ነገር ነው። ማለት ልጄ ከማንም ደሃና ማዝራት መችልስ ጋር ለአንዲት ሰከንድ እንኳን አብራ እንድትታይ አልፈልግም። እኔ ነገሩን እንኳን አከረርከው። አስተዳደጌን መቼም ላንቺ አልነግርሽም። ዛሬ እኔን ለዚህ ክብርና ማዕረግ ያበቃኝ እንደ ተለጎ መፈረስ ግራና ቀኝ ሳላይ ከቤት ትምህርት ቤት ከትምህርት ቤት ቤት ተከትቼ ስላደግኩ እና ናኒን አስራን እናሳድጋት እያልከኝ ነው? አዎ፣ ማድረግ ያለብንን ሁሉ እናደርጋለን። ስንት መዝናኛ መጫወቻ ስፍራ ሞልቷል። ነገር ግን ስለዚህ ሰፈር ህጻናት ማወቅ ቀርቶ ሰፈሩን በእግሯ አረግጣ እንድታልፍ አልፈልግም። ትሰሚኛለሽ? ከዛሬ በኋላ መኪና እንኳን ባይኖር ኮንትራት ታክሲ ተጠቀሙ። ባቄላ አለቀ ቢሉ ፈስቀለለ አሉ። መድኃኒዓለም ገላገለኝ። ጭራሽ ከንልፎ ልጄን ታባቱ ታባቱ። እሱም እስር ቤቷን ይቀመስ፣ እስር ቤቷን ይቀመስ። እኔ እንደው የዚህ ጭልፊት ነገር ነው እንጂ የገረመኝ እንደበያዘው ድንጋይ እኮ እንደው ምድር ሰማው ወዴ ዞረበት እንደ እየሳቀር አይ ልጅ እንደው አንዳንድ ጊዜ እኮ አባቱ ስና እንደው አመድሃም እንደው እኔማ ልጄን ራሱ አብሮ ያስሩብኛል ብዬ እንዴት ሰግቼ ነበር። ቢፈልጉ ከየት ያምጡት? ኋላማ ልጄ ራሱ አምሮ የጠፋ መስሎኝ እንዴት ሰግቼ ነበር። አይ ጥሩዬ፣ እንደው ያንቺ ነገር እኮ እሱ ሰው ያጠፋል እንጂ ይጠፋል እንዴ? የዛን ቀን የኔን እስትንፋስ ቀጥ አድርጎ አቁማታል ነበር። ምን አረገ ጅራራት? እስቲ እንግኛ ቀኑን ሙሉ ጠፋ ብለን ስንፈልገው አላሉ። እኔ እስቲ ቡና ይልጠጣና ነገሩ ሲበርድ ይመጣ ይሆና አልብዬ አጅሬው አልጋ ስር ግብት ብሎ እማማ ኮሬ ሄዱ ቢለኝ ደግሪት የጨዋም ትሬውኩ ከይ ሲባልቹ ትታፋት እንደውኮ አንዳንዴ ቢሰራ ስራ ጥሩዬ ደው ጋር አልጠነከረብሽም ልጅ የታባቱ እንዳየ ረቅጦ ረቅጦ ሰውነቴ ማዛቅጦኛል። አይልች ምን ነው ማማ? ምን ነው አንተ ባልጩት? Thank you.
ማሚ የት ሄደች? ትመጣለች። ጠጉር ቤትም አይደለ ሄደች? እዋጭት ይዘምኝ። እሺ እናት አለ። አትከኝ ምን ሆና ነው ያቆረከው? ሮቦ ነው እናቴን አማታል። እኔ ኋላ ከደና ሰዎች እንዳታጥ። ምንድን ነው? ምን ጋሽዬ በስተርጅና ድብብቆሽ እያጫወትኳት እኮ ነው። መጫወት አልፈልግሽ? እማ አይስክሬም ልግዛልሽ? ምን ሆነሻል? ና አልመሽ እንዴ? እናቴ የማን እናት? የቱ ልጅ ማማ?
ማን ነገርሽ? የት አገኘሻት? አይቻት? አይቻት? ያው ማኩ እቺ ትንሽ ልጅ ያላቀማ ያሰበሽ በጭንቀት ተለቀ ማለት ነው። ኒኮል ገባ። ምን ትርጊያልሽ? አላቅ ነገር ግን ልጅ በሐሳብ ስትብሰለሰል ማየት አልፈልግ። እንግዲያውስ ይሄን ቤት መልቀቅ ይኖርብናል። ቤት መልቀቁን ሐሳብማ ገና ናኒ ንብጉዞኛ ባማከራሽ አፈረኛል አልክ። አሁንም ቢሆን ለጊዜው መፍትሄ ሆናል ብዬ እንጂ ይሄን ቤት እስከመጨረሻው መልቀቅ ሐሳብ የለኝም። የናትና ያባቴ ውርስ እኮ ነው። ብሸጠውም ሆነ ባከራየው የከደባቸው አክል ይስማኛል። ቢሆንም ግን ይሄን ቤት መልቀቅ ምን ይችላል ይመስላል? ምናልባት ሐሳቧን ሞልተን ፍላጎቷን ካልፈጸምን በስተቀር። ሐሳቧ የማን ሐሳብ? መልአክ ፈርቼ ነው እንጂ ናኒ ልጁን እናት እንድናሳክማት ትፈልጋለች። አይሶ ደህና ነኝ። ወይኔ ልጅ ለምን ታለቅሻለሽ? ጀርባሽን በባልዲን ልሽልሽ ታሸኝ ብለህ ኮሬ ትላንትና በባዝሊን አሽታት ሽፍንፍን ብላት ተተኛ ብለውኝ ተሽሎሻል ነበር። በልሽ እርምጃ አርቀዋል። ምን ማለት ነው? እዚህ ሰፈር ከነሱ ስለምግባር ይወጣ ቤተሰቡን ያከበረ ትምህርቱን በትጋት የተከታተለ ሰው እዚህ ሰፈር ሞኝ ነው። እንትላ አይገባኝ። አይገባሽ? እኔም የገባኝ ተወልጄ ስላደግኩበትና ማንነታቸውን ጠንቅቄ ስለተረዳሁት። ከዛሬ ስንት ዓመት በፊት ተማሪ ያለው አባቴ ስለሰፈሩ መጥፎነት እየነገረ ካሳደገኝ በበለጠ የሰፈሩ ልጆች የበለጠ አንገቴ እንዲደፋ ያደርጉኝ ነበር። መላሙ ወጃ ወሳውሊዛ ይመስላል ልጅ እንዲሉ ይዘ
አባቴ ቮልስዋገን ገስቶ ትምርቴን እስክጨርስ ድረስ በሱ የተመላለስኩ ነው ተማርኩት። ታይሽ ማለት ማታቂውና ማይገባሽ ብዙ ነገር አለ። በርግጥ ብዙ ነገር ሊኖር ይችላል። ቢሆንም ግን እነሱንም ከሌላ ዓለም የመጡ ፍጡር አርጎ ማሰብ በራሱ ስህተት ነው። አይሽ የኛ በእነሱ ማል መገኘትና መዘናጋት ከጊዜው ጋር ተዳምሮ ወደ ተሻለ ብልጠት አሸጋግሯቸዋል። ምን ማለት ነው? እንዴት ብዬ ባስረዳሽ ነው የሚገባሽ? እንዴት አንዲት የአራት ዓመት ህፃን ስለ ተራበ ልጅ ስለ ታመመች እናቱ ይህን ያክል ታስባለች ብለሽ ትገምቻለሽ? እኔም ያልገባኝ ነገር እሱ ነው። እንግዲያውስ ንገርሽ፣ ይህ ሀሳብ የእናትና የልጅ ወይ መሌ ልጅ እኮ በጣም ህፃን ልጅ ነው። አትሳሳች። እዚህ ሰፈር የሰዎች እድሜ በአመት አይደለም የሚለካው፣ በቀን ነው። እሺ ትኝ ትበል። ቀስ ቀስ ትኝ። ማለሽ እሺ ይሄን አካባቢ ነው የሚያምሽ አይደለ? እሺ በይ ቀና በይና ቀስ ብለሽ ቁጭ በይ ቁጭ በይ ቁጭ በይ። እሺ ያምሻል ይሄ? ደሙም ዜሮ እንዳይወጣብን ደግሞ ግሉኮስ ይደረግላታል። ግን አስቸኳይ ምርመራ ይፈልግባታል። አስቸኳይ እርዳታ ትፈልጋለች። ዶክተር፣ ይሄን ያላስኪ ነገር ነው እንግዲህ በኋላ እንናገራለን። ይሄን በተመለከተ ግን አስቸኳይ ምርመራና ሕክምናው ያስፈልጋል። እሺ እሺ። Thank you.
እሺ ደብዳቤን ጽፈልሻለን እሺ ይሻልሻል አይዞሽ ቶሎ ብለው ግን ኦፕራሽን ምናምን ካሉሽ እሺ ማለት አለብሽ አይዞሽ ዴ ደስማ አይደለም እሺ ደህና ተኛለሽ እሺ ይሻልሻል ሲስተር ቤተሰቦቻቸው ጽፍልኝና ደብዳቤን ጽፍላቸዋለን። አይ አይዞሽ አልኩሽ እኮ አይዞሽ። እንደሱማ አይሆንም። አልትራሳውንድ ማሳይቶናል፣ ራጅም ማሳይቶናል። ውጤቶች ሁሉ ተያይዘው ስለሚላኩ ወዲያው ነው የሚሰሩልሽ። እሺ እሺ። ማልቀስ እኮ ጥሩ አይደለም። ቆይ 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 የባሰ በሽታሽን ታባብሻለሽ። ትንሽ አሁን ማርጓታል ሞታል። እሺ እና በእንትን ማን ነው ህክምናው ራሱ በጣም አስቸኳይ መሆን አለበት። ሆስፒታል ጽፍላታለሁ። አለ ብለኸኝ አለበት እሱ የለም ብለሽ ቤቴን የማንም ማዝራት መችልሽ መፈንጫ ልታረጊው ነበር መላኩ አንተ እንደምታስበው አይደለም ምን ግግር አልፈልግም ውጣ አንተ ዲቃላ መላኩ ምን ሆነክ ነው ውጣ እኮ ነው የምለው ይሄ ማንም ባለጌ እንዳሻው ዘው የሚልበት ቤት አይደለም ታፍሮና ተከብሮ ኖሮ የአባቴ ቤት ውጣ ሂድና ያ ማዝራት መች አባቴን ፈልግ ውጣ መድረሻ ቀኑን ሙሉ የት እንደነበርሽ ያላወቅኩ እንዳይመስልሽ። ሆስፒታል እኮ እኔ የምናገረውን አትሰሚኝም ማለት ነው? ሰማሃለሁ፣ ነገር ግን ሁኔታዎች አንተ እንደምታስባቸው አይደሉም። የልጁ እናት እጅግ በጣም ታማለች። ለምን ፍንችር አትልም? ምንድን ነው እንደዚህ ክፉ ያደረገ? አንቺ አዛኝ ሩሩህ ደግ ስለሆንሽ መላኩ ትላንት ተፈጸመብኝ ለምትለው ጥቃት ምንም የማያውቀውን ህፃን መበቀል ያለብህ አይመስለኝም። አይ ቤት ያስገብቼ መቀለብ ነበረብኛ። አባቴም ቢሆኑ ትክክል ነበር ወይ ብለህ ማሰብ አለብ። ዙሪያህን ያሉ ሰዎችን ሳይሆን ምግባራቸውን ነበር እንድትርቅ ማስተማር የነበረባቸው። ስለ አባቴ ምንም ነገር እንዳትናገሪ። ለምን ስህተትን ትሸሻለህ? ከናኒ የምንማረው ትልቅ ቅንነት አለ። ትላንት እኔ ባደግኩበት ዛሬ ልጄም ትደግ ማለት ራስ ወዳድነት።
አንየም በያለው አስጭሮት አይቀርም በያለው እንደው አይደው አይ እኔ ዲቃላነ ውይ ድንግሊቱ ማን እንደዚህ ያለ ሁሉ ደሞ ነው አባት አልፈልግ እና ደንድሩ ይም ብቻ ነው ፈልገው ግሪሱ አመቤት የኪዳን አብረት እሷ ተማርልህ እሷ ተዳብስልህ ልጅ እሷ ተዳብስልህ ነው ኪዳ እሷ ተዳብስልህ ዘመኔ ዘሚ እመትትዬ የታዲቁ ያለ የትልቴጅ ነው ትዬ አራትዬ ዘመኔ በታዲቁ ናኔ ከትምት ቤት ስለመወስደው እንዳታስቡ አረ በታዲቁ ትዬ እዚህ እኔ ደራ አደራ አይዞሽ እሱ ምንም ባይሆን ጥሩዬ እሱ ምንም ባይሆን አንቺ በርቺ አይዞሽ ምንም ማጥቶኝ ማለት በመግባባት ነው ሁሉ ነገር ነው ኮልክ ነው እንዴ መላኩ እንዴ አይባልም ይሄው ጭፍን ጥላቻ ነው አንድ ትንሽ ልጅ ምን አይነት አደጋ ያመጣል ብለ ታስባለህ ለራሱ የተሸከመው መከራ ካቅሙ በላይ ነው ለታዝንለት ለትደግፈው ሲገባ ጭርስ እንደሌባ አይደል እንዲያባረር ማለት አንቺ እንደምትዩ ጭፍን ጥላቻ የለኝ ለልጃችን ስለማስብ በፍጹም ልጅ አድጋ ነገ ጥሩ ዜጋ እንድትሆን ፈልጋለሁ ጥላቻና ሰው መግለል ያስተማርካት ነው ጥሩ ዜጋ እንድትሆን የምትመኝ? ይሄ እኮ የለየለት እብደት ነው። ማለት እየሰደብሽኝ ነው። መላኩ አንተም ተው። ማለት አንቺም ተይ። የሽማግሌን ቃል አዳምጡ። እነቱ ሲነገር እንደ ስድብ ተቆጥሯል። ቆይ ቆይ ምንድነው እሱ እንዴ? ተረጋጉ እንጂ እንዴት ነው ነገሩ? ቆይ ሁለታችሁም እንደ አደብ ግዙ እንጂ ጭቅጭቁና ንትርኩን ተውና ወደ ጭብጡ ንግባ። ቆይ እስቲ ለምን ምንድነው ቅሬታ? ንገረን። ይሁሉቴ ማህሌት አባቴ ማህሌት ፍጹም ተቀይራብኛለች የድሮዋ ማህሌት አይደለች እኔ ምን ነግራት ነገር እንኳን አሰማኝ ግን እኮ ቀደም ብላችሁ እንደተናገራችሁት የተጣላችሁት በልጃችሁ ወናኒ ጉዳይ ነው አዎ እኔም እኮ ምሎስ ነው ልጃችንን በአግባቡ እናሳድግ ልጃችንን ካጉል ሰዎች ጋር እንዳትገጥም እንጠብቃት እኮ ነው ያልኩ ያለው ማህሌት ታዲያ ይህ ምን ክፋት አለው ምንም ክፋት የለው ነገር ግን መላኩ ራሱን የሚያይበት መነጽር የተለየ መሆን ነው ችግሩ ማለት ንግግርሽን አስተካኪ ልጃችን ላንድ ጻልጅ ስላዘነችና ይሄንንም ጻልጅ ለመርዳት ስለመወከረች ለምን ይሄን አደረገች ተብሎ ኡ ይባላል እኔ ኡ አላልኩም ለቆንጂ ረጋጋው እንደሱ አይባልም መላኩ ናኒኛ ያላየነው እና ያየችው አንድም ቀን ከግቢያችን ውጭ ያለ ህይወት አሳስቦን ያውቅ ስንገፋቸው ስንሽሻቸውና ስንርቃቸው ነው ይኖርን አው ንጥቂያና ዘረፋን ያልፈራን ምን እንፍራ ልጅ ከማንም አጉል ሰው ጋር ስትታይ ያያዩ ዝምም ለትግስት ያለኝ ይመስልሻል ሁሉንም በጅምላ አትወንጅል ወደድንም ጠላንም እኛም የዚሁ ማበረሰብ አካል ነን ከተጠያቂነት አናመልጥ ራሳችንን ባገለልን ቁጥር ችግሩን የበለጠና ሰፋዋለን እንጂ መፍትሄ አናገኝለት ይሄ እኔን አይመለከተኝም
يعني هلا في النت يقول لك قاتل لج ما صدق بتشان ده كويس هو ده السؤال اللي مده يقول لج ملاكو كويس يا هوني أنت لج سبتهون عادقا يمتكلا كلو كم هبرة صبو صار اللي مده ده بتقول أنا كر الدنيا تمرتبيت ليرسل دكتور النت قصي ورا وربت يالك وانت استوصل آه يا جبان من برلك تمرتبيتي مهندس أنتون كون سينفق لمن بلن متأيك علشان هذا هي اللي جاهدكو مازرات بيمتا كيس بيولك لوك اسي قبول بيتاتشن مترقاتشن بيتشاكو سدو ياسنين كاق بيتاتشن ويتش اللق وشاشا ناقا بيتاتشن وستعلم مقباتن بامن رقد انيا مول تشال اتو ملاكوية انتا شكر بيتشال اللي مبولا اتشنم زين ريال ليا ملكاكا تشكرنو اني لراسي اللي جنجي باكاوية لالة قدانا لي لوتا اللي جاسب بيالك انك دي اكارانا نهينا اندس اللي جنة دهان ناتون لردا مالتي ይህ ምን ክፋት አለው ያለው ለሌሎ ቢደግፍ ቅዱስ ነው መላኩ ናኒ አንተ ብቻ ሳትሆን የሁላችንም ልጅ ናት ኢትዮጵያዊት መሆኗ የኢትዮጵያውያን ሁሉ ልጅ ናት ኢትዮጵያውያን የሆኑ ልጆች ሁሉ የኢትዮጵያን ኃላፊነቶች ናቸው አንተ እንኳን የራስህ ልጅ አይደለም ሌላም ልጅ ጨምራችሁ ብታሳድጉ አቅም እንዳላችሁ አውቃለሁ ነገር ግን ይው ራስህንና ቤተሰብን ከአካባቢ ነጥለህ የምታይበት መንገድ ተገቢ ነው ብዬ ለመናገር ይከብደኛል ና ልብ ገስተህ በታስብበት መልካም ነው ግቢ ዘክቶ ለብቻ መኖሩ ደህናም አይደል ራስን ከአካባቢ ጋር አዋዶና አዋዶ መኖሩ ይመረጣል ሰው ሰው መሆን የሚችለው የሌላውን ችግር ሲካፈል መፍትሄ ሲሰጥ በማህበረሰብ ውስጥ ራሱን ተፈላጊ አድርጎ ማሰብ ሲችል መላኩ በውስጥ ያስከው ቂማል ተገቢ ያልሆነ ቂ አጥተጣሉ ዳ ሁሉ እኮ ነጣቂና ዘራፍ አይደለም እኔ ስለ ደህነታቸው አላወራሁ ተናገርከንሽ ወንጀል እንዲፈጽሙ የሚያደርጋቸው ያናናሩ ሁኔታቸው ነው ኑሯቸው የሚለወጥበት መስመር እንደዚህ ጋር ማሰብ ሲገባ በተቃራኒው ግን ማንቋሸሽና ማጥላላት ያስተሳሰብ ድህነት አለም ደግሞ የጤና ችግር ማለት ከልኩ ያለፍሽ ነው እየሰደብሽኝ ነው ቆይ ቆይ አንተ ሰው ተው አሰማቱም እንደ እየሰደበችኝ እኮ ነው መስመር ያስያዝነው ነገር አታበላሹብኝ አሰማቱም እንደ እየሰደበችኝ ምንድነው እሱ እንደ መስመር ያስያዝነው ነገር እንደገና አታበላሹብኝ እስኪ እናንተ ፍረዱ አንዲት አካላዊ ጉዳት የደረሰባትን ደሃናት ህክምና እንድታገኝ ማድረግ ጥፋተኛ ያሰኘኛል አንድ ልቃሚ ዱርዬ ቤትሽ ድረስ ይዘሽ መምጣትሽ ልቃሚ ዱርዬ አይደለም እናቱን ከጥቃት ለማዳን ያላቀሙ ሚፍጨረጨረጻን ነው ተው መላኩ ምን የሚሉት ነው አንድ ጆሮ ሰምቶ በሌላው ማፍሰስ አንተም እኮ እንደሃል ቀልብ ግዛ እንጂ ገና ጨቅላውን ልጅ እኮ አድርጎ ከመፈረጅ ባህሪውን ለማረቅና የነገ መልካም ዜጋ እንዲሆን ባለቤትህ ማለት በቀን ልቦና ያቀረበችውን ሐሳብ እንደመደገፍ ከዳርቆ አይመለከተኝም ማለት የምን ፈሊጥ ነው አንተም እኮ የተገኘው ከዚሁ ከኛው ማህበረሰብ ውስጥ አይደለም እንዴ እኛንም አታስቀይመን የሚበጀውን ብናደርግ ነው የሚሻለው ለልጅ መላኩም ጊዜ እንስጠው አየ ከልቡ ጋር መክሮ ትንሽ እንዲያሰላስል ወደ አቅሉ እንዲመለስ እናደርገው ከጓደኞቹም ጋር አይመካከር እና የዛሬ ሳምንት መዳህ ያለ በለ በቃ የዛለት እዚሁ እንገናኝ አይመስላችሁ እናንተም እስከዚያው ድረስ ቀዝቀዝ በሉ
እኔ ወንጀለኛ አይደለሁም። ሰማይ መብቴን አትርገጥ። ይህ ባንታፍ ይነገራ ኡነትን ለመሸፋፈን አትገለባበት። ለመሆኑ ከነማን ጋር ነው እንን ስራ መስሩት? በቀበሎች ውስጥ እነማን ናቸው? ስለምን እንደምትናገር አልገባኝም። እኔ ገብቷል ባክ ድሮ የጸጉር ስታይል በጣም ያምር ነበር። አሁን ግን ለምንድን ነው እንደዚህ ያሳጥረው? ባንድ የቆልህ የተደፈረው? አንተ ሰው ስለምንድን ነው የምታወሩት? ምናልባት የተሳሳተ ሰው ይዛችሁ ዝም በል። ዮሐንስ እድሜው 42 በሐዋሳ ከተማ መናኸሪያ ክፍለ ከተማ ነዋሪ በ2003 ዓመተ ምህረት አደገኛ እጽ በማዘዋወር ተከሶ 7 ዓመት ጽኑ እስራት ተፈርዶበት ከግብረ አበሮቹ ጋር በመሆን መጋቢት 7 ቀን 2004 ዓመተ ምህረት ከምሽቱ 9 ሰዓት ከ20 ላይ ሲሆን ከሐዋሳ ማረሚያ ቤት ያመለጠ። አሁን ደግሞ አዲስ አበባ መርካቶ በሚባል ባህር ገብቶ ራሱን የደበቀ ስሙን ወንዳጥር ብሎ ቀድሞ ያዘዋወረ የነበረውን አደገኛ እጽ በረቀቀ ሁኔታ ሲያካሂድ የተያዘ ያሳዝናል። ለመሆኑ ወደ ፍርድ ቤት ሲወስዱ ከፖሊሶች ለማምለጥ ይሞከርከው ለምንድን ነው? ተናገር እንጂ ለምን ዝም ትላለህ? እድለኛ በመሆንህ ነው። ሞትም ሊከተል ይችል ነበር። በነገራችን ላይ ያን ህፃን ልጇን ለመጠቀም ብለህ ሚስቴ ብለህ ቀርበህ ስታሰቃያት የኖርካት ያቺ ምስኪን ሴት ከሆስፒታል ማረፏ ዛሬ ሪፖርት ደርሶናል። ይህ ውሸት በፍጹም የማይታመን። እኔ ለሞት የሚያነሳት አንዳችም ነገር አላደረግኳት። ወይኔ ጥሪዬ፣ ወይኔ ወይኔ። ዝም በል አንተ ውሻ። ጥሩ አስመሳይ ነህ እባክህ። ውይ ወንዳጥር። ለማንኛውም የሰው ህይወት በማጥፋት አደገኛ እጽ በማዘዋወር አዱኛ የተባለ የ9 ዓመት ህፃን ልጅ በዚሁ ርካሽ ተግባር በማሰማራት እንዲሁም ከማረሚያ ቤት በማብለጥ በእነዚህ ወንጀሎች ክስ ይጠብቃል። ወይ ወንዳጥር።
አድሩ። መቃብር ስፍራ እኮ ለብቻ አይመጣም አባ። ብቻ አይደለም እናቴ ጋር ጥሩ የጋር ነው የመጣሁት። ይል ከዚህ በኋላ ጥሩ ያትመጣ ትመጣለች ትመጣለች ጥሩ የኔን ብቻ ጥላኝ አትቀርም ትመጣለች። ብቻ ምን አይደለ ብቻ ምን አይደለ ብቻ አልተውክ እኮ ያለፈ ነገር ሰው ሰው መሆን የሚችለው የሌላውን ችግር ሲካፈል መፍትሄ ሲሰጥ በማህበረሰብ ውስጥ ራሱን ተፈላጊ አድርጎ ማሰብ ሲችል። ምንድነው እናንተ ሰዓት ረፈደኩ?